بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين، وبعد. سلام الله عليكم ورحمته وبركاته. تكبراتو نايتو داداتو يا أليف راديو أدماجو اندمن سنبتاتو. الله سبحانه وتعالى سللوت اندن واي سللوت اندن مكاكر ادلون ستونال يهن ادل لما تكمدرمو መካሪ ያስፈልጋል፣ አስተዋሽ ያስፈልጋልና እናንተ ለማስተዋወስ የተቻለኝን ጥረት ለማድረግ እየሞከርኩ ነው። ፕሮግራሙ የለውጥ ጉዞ ነው። ሬዲዮ ጣቢያችን ደግሞ አዲፍ ራዲዮ ላይ ነው። የለውጥ ጉዞ ላይ ለውጥን የሚፈልግ ለለውጥ የሚነሳ ሁሌም በህይወቱ አዲስ ነገር ማምጣት ወይም ደግሞ ትናንትን ዛሬውን ከትናንት የተሻለ ለማድረግ የሚጥር ሰው ሊያዳምጠው የሚገባ ልዩ ፕሮግራም ነው። የለውጥ ጉዞ በየሳምንቱ አዳዲስ ሐሳቦችን ያነሳል፣ ማንነታችንን ይፈትሻል፣ ለለውጥ እንድንነሳም ይመክራል። እንግዲህ ለውጥን የምትፈልጉ ሁሉ አብራችሁን ተጓዙ። በጉዟችን ብዙ ነገር እንማራለን። ባለፉት ጊዜያቶች እንግዲህ በተለያየ ጊዜ ማለት ነው የተለያየ ሐሳቦችን ያነሳን سنመካከር ነበር። ለመጨረሻ ጊዜ ያነሳነው ከነብዩላህ አደም የምንወስደውን አስተምሮ ከተማርን በኋላ ነብዩላህ አደም አላህ Subhanahu Wa Ta'ala በታላቅ ማንነት ላይ ከፈጠራቸው በኋላ አላህ Subhanahu Wa Ta'ala የከለከላቸውን ተግባር ከተገበሩ በኋላ ከጀነት ከጸጋዎች ሁሉ ታግደው ወደ ምድር ከወረዱ በኋላ አላህ Subhanahu Wa Ta'ala ምክር ጠይቀው ከዛ ከነበሩበት ማንነት ውስጥ ወጥተው ነብይ እስከ መሆን ደረጃ ድረስ ደርሰው አላህ Subhanahu Wa Ta'ala መልካም ስራቸውን ሊቀበላቸው ይችላል፣ ተውበታቸውንም ሊቀበላቸው ይችላል ማለት ነው። ይህን ሁሉ ያደረጉት ትልቅነትን መፈለግ ተመልሶ በወንጀል ውስጥ እየኖሩ ወንጀለኛ ነኝና ትልቅ ነገር ለኔ አይገባም የሚለውን አስተሳሰብ ማፍረስና እንደገና መነሳት ይገባናል። ተውበት ማድረግ ወደ አላህ Subhanahu Wa Ta'ala በመመለስ አላህ Subhanahu Wa Ta'ala ያደረገልን ጸጋዎች በሙሉ ያመሰገነን ለሌላ ድል መነሳት አለብን የሚል ትምህርት ተምረን ነበር። ከዛ በኋላ ለዚህ የሚያግዘን ደግሞ ራስን መጠየቅ፣ ምን እየሰራን እንደለን ማወቅ፣ ጉዟችን ወዴት እንደሆነ መለየት፣ መድረሻችንን በደንብ መገንዘብ ይገባናል። ለዚህ ደግሞ ቁጭ ብለን ማሰብ ማስተንተን ይገባናል ብለን ነበር። አላህ Subhanahu Wa Ta'ala ይህንን ድል የሚሰጣቸው ሰዎች ራሳቸውን የሚተሳሰቡ ሰዎች ናቸው። አላህ ዘንድ የሚኖራቸውን ቦታ ለመለየት ሁሌም ጥረት የሚያደርጉ ሰዎች ናቸው። ራሳቸውን የሚጠይቁ ለለውጥ ሁሌም ዝግጁ የሚሆኑ ሰዎች። ለውጥ ሁሌም ቢሆን በህይወታችን መመኘት ማሰብና መተግበር የሚገባን ነገር ነው። እንግዲህ ለውጥን ስናነሳ ለለውጥ የሚነሳ ሰው ቁጭት ላይ መቆም አለበት። ያለፈው ህይወት ውስጥ የተገበራቸው ነገሮች፣ መጥፎ ተግባሮች፣ መጥፎ ማንነቶች፣ መጥፎ ባህሪዎች ሁሉ እንዲቀየሩ ራሱን ቁጭት ላይ ማቆም አለበት። እንዴት ነው የምንቆጨው የሚለውን ሐሳብ ትንሽ ለማስተዋወስ ወደድኩኝ። ቁጭት ሁሌም ለለውጥ መሰረት ነው። አለማሳካት ካልቆጨ፣ ወደ ኋላ መቅረት ካላንገበገበ ለለውጥ አትነሳም። ለውጥ የሚያስፈልገው ባለፈው ህይወታችን የሰራነውን ስህተት ማስተካከል ማደስ እንዳለብን ስናምን ነው። ሁሌም ጧት ተነስተን ማታ ስንተኛ አዲስ ነገር ከሌለን፣ የተሻለ ማንነትን ካልፈጠርን፣ ካልተላበስን ለውጥ ላይ ነን ማለት አንችልም። የለውጥ ፕሮግራምን እያደመጥን ነው እንግዲህ የምንገኘው። ሐሳቦቹ እርምጃዎቹ ተስማምተው ሊሆን ይችላል፣ ግን ምንም አዲስ ነገር አልፈጠርንም። አዲስ ነገር እየሰማን ነው እንጂ አዲስ ተግባርን አልጀመርንም። አዲስ ውሳኔ አልወሰንም፣ እርምጃ አልጀመርንም። በቃ ምክር ከመስማታችን ምክር ጋር ከመለማመዳችን የተነሳ የተጀመረ ሐዲስ ሁሉ እንጨርሳለን፣ የተጀመረ ቁርአን ሁሉ እንቀጥላለን፣ የአንዳንድ ዳዒዎችን ምክር ለማስመሰል ሁሉ እንችላለን። በቃ ምን አለፋችሁ ለውጥ ፕሮግራምን ስሩ ቢባል ብዙ አድማጭ ሊሰራው እንደሚችል ገምታለሁ። ግን ለውጥ ላይ ሆነን ሳይሆን የለውጥ ጉዞ እያደረግን ሳይሆን ባለንበት እየረገጥን ትናንትና ያነበብነውን ምናልባት ትናንት የያዝነውን መጽሐፍ ትንተናውን እንጂ የተገበርነውን ሳንናገር ብዙ ማውራትም ብዙዎቻችን አላህ Subhanahu Wa Ta'ala ካዘነለት ውጪ ብዙዎቻችን የተካነው ነገር ነው።
ትናንት ያነበብነውን ያወቅነውን እንጂ ትናንት የተገበርነውን ዛሬ የኖርንበት ያለነውን ማንነት አይደለም ብዙዎቻችን የምናወራው የምንናገረው። ወንድምህቶቼ ለውጥ ራስን ማወቅ ይፈልጋል፣ ራስን መጠየቅ ይፈልጋል። ምን ላይ እንዳለን ደጋግመን ማወቅ ይኖርብናል። ከዚህ በተጨማሪና በዋናነት ደግሞ መቆጨትን ይፈልጋል፣ ቁጭት ይፈልጋል። እና ዑመር ረዲየላሁ ዐንሁ ዑመር ከነበሩበት ማንነት ወጥተው ትውልድ ያወሳቸው እንዲቀጥሉ ለመቻል እና አቡ ሱፊያን ባሳለፈው ማንነት የተገበረው በመልካም ለመቀየር መቆጨት ነበረበት። እነዚያ ትውልዶች ማንነታቸውን ማወቅና ለለውጥ ለአዲስ ነገር መነሳት ነበረባቸው። ብዙ ምክር ረጃጅም መሐድራዎች አላስፈልጋቸው። የተገበሩት ያሳለፉት የኖሩበት ህይወት ያስቆጫቸው ነበር። አዲስ ማንነት እንደሚያስፈልጋቸው ወደ አዲስ ዓለምና አዲስ ህይወት መምጣት እንዳለባቸው ያውቃሉ። ይህን ለመተግበር ሁሌም ይተጋሉ። ያለፈ ማንነታችን እንዲታወሰንም ሆነ በወንጀላችን እንድንቆጭ አንፈልግም አብዛኞቻችን ማለት ነው። ከቻልን አእምሯችን ልክ አይደለም ብሎ የሚነግረንን እንዳልሰማን እያለፍን ልቦናችን የሚያስተካክለንን ላለማስተካከል በአዋቂነት በአራዳነትና በዘመናዊነት ሽፋን ከፍነነው ጉዟችንን ብዙዎቻችን ቀጥለናል። ክብራን አድማጮቼ ረሱል ሰለላሁ ዐለይሂ ወሰለም ትናንትናና ዛሬው አንድ የሆኑበት ሰው በእርግጥም ከስረዋል ብለዋል። ትናንትናና ዛሬ አንድ የሆነብን በጣም ብዙ ሰዎች አለን። ትናንት ምን እያደረግን ነበር? አቡ ሐኒፋ ካምነው ምን ጨመረ? የትኛው ህይወት ክፍሉ ተሻሻለ? ምን አዲስ ነገር ወደ ህይወቱ አመጣ? ምን ወንጀልን አቆመ? የትኛውን ባህሪውን አስተካከለ? ብሎ ራሱን ከጠየቀ የለውጥ ጉዞ ላይ ነው። ከዚህ በተጨማሪ በሚቀጥለው ጉዞ ምን መጨመር አለብኝ? ምንስ ማስተካከል ይገባኛል? ብሎ ራሱን የሚጠይቅ ከሆነ አቡ ሐኒፋ የለውጥ ጉዞ ላይ ስኬታማ መሆን ይችላል። እናንተም እንደዛው። ከዚህ በፊት እንደነገርኳችሁ ለውጥ የህይወታችን አንድ አካል ነው። ሁሌም በለውጥ ላይ መኖር ይገባናል። ሁሌም ስለ ለውጥ ማሰብና ለውጥን ለመተግበር የምንችልባቸው መንገዶች መለየትና መተግበር ይገባናል። የለውጥ ጉዞ ላይ ስኬታማ ለመሆን ማንነታችንን ማወቅ፣ ባሳለፍነው ህይወት ውስጥ በሰራናቸው ስህተቶች መቆጨት፣ አዲስ ነገር ለመተግበር መንቀሳቀስ ይገባናል። ማህበረሰብ ለመቀየር፣ ትውልድ ለማደስ፣ ልጆችን ለማሳደግ ሊሆን ይችላል። ባለው ያስተዳደግና የተርቢያ ሂደታችን መቆጨትና የተሻለ አዲስ አስተዳደግ ሊሆን ይችላል። የራሳችን ባህሪ ሊሆን ይችላል። አዲስ ለማድረግ ሁሌ መነሳት ያስፈልገናል። ስለዚህ አሁን የለውጥ ጉዞ ላይ እንደመገኘታችን የዛሬ ውሏችን ነገ እንዲሻሻል ለማድረግ አንድ ውሳኔ መወሰን ይገባናል። ከህይወት ጉዟችን ከህይወት ክፍል አንዱን እንመርጣለን። ለምሳሌ በዚህ አመት ውሸት አብዝቼ ነበር። ስራዬን በአግባቡ መወጣት ላይ ደክሜ ነበር። ቅራቴን በአግባቡ አልቀጠልኩትም ነበር። ሶላቴን በአግባቡ መስገድ አቁሜ ያለሁኝ ከቁርአን ጋር የተገናኘሁት መች ነበር? አላህን አስተውሼ ወንጀሌ ያሳዝኑኝ ያነባሁት መች ነበር? በጣም ብዙ ጥያቄዎች ራሳችንን መጠየቅ አለብን። እነዚህን ሁሉ ከራሳችን ጋር ከተጠያየቅን በኋላ ማስተካከል የምንችለው እንምረጥ። ከዛ ቅሎችን አዘጋጅተን ለለውጥ እንነሳ። ለውጥ ሁሌም የህይወታችን ክፍል ስለሆነ፣ ለውጥ ሁሌም በጉዟችን የሚያስፈልገን አንገብጋቢ ጉዳይ ስለሆነ ሁሌም ራሳችንን መጠየቅ ይገባናል። እኔ ማን ነኝ? ወዴት እየተጓዝኩ ነው? ምንድነው እያደረግኩ ያለሁት? ባለፈው አመት በሰራሁት ስራ ተቆጭቻለሁኝ? ባለፈው ባጠፋሁት ጥፋት አላህ ምን ይለኝ ይሆን? ምን ይታዘበኝ ይሆን? ወዴት ነው እየተጓዝኩ ያለሁት? ያ ረቢ አዲስ ማንነት ማምጣት ፈልጋለሁ። አዲስ ለውጥ መፍጠር ፈልጋለሁ። የተሻለ ሰው መሆን ፈልጋለሁ። ግን እየሄድኩበት ያለው መንገድ አግባብ አይደለም፣ አንተ የምትወደው አይደለም፣ ወደ አዲስ መንገድ አምጣኝ ብለን አላህን ሱብሓነሁ ወተዓላ ልንለምነው ይገባል። ስለዚህ ወንድም እህቶቼ የለውጥ ጉዞ የዚህ ሳምንት ስራችን የሚሆነው አንድ ማንነታችንን መምረጥ ይሆናል። 10 20 አልጠይቃችሁም። ማንነታችሁን ስትፈትሹት ብዙ ችግሮች ሊኖሩባችሁ ይችላል። ግን አንዱን እንምረጥ። አንዱን ከዚህ በፊት እንደነገርኳችሁ ለውጥ ደረጃ በደረጃ ስቴፕ ባይ ስቴፕ ነው። በአንድ ጊዜ ሁሉ ነገር አይቀየርም። አላህ ሱብሓነሁ ወተዓላ ነዛ ማህበረሰብ ውስጥ የሚጠጡ ሰዎች የሚዘክሩ ሰዎች እንዳሉ ያውቃል። ረሱል ሰለላም በላክበት ጊዜ ዝሙት የሚሰሩ ማህበረሰብ ነበሩ፣ ጣዖት አምልኮ ውስጥ የነበሩ ማህበረሰቦች ነበሩ። ነገር ግን በአንድ አይደለም ሁሉንም የሚያስቆመው፣ በአንድ አይደለም ጣዖታትን ያፈራረሱት ረሱል ሰለላም ድል አድርገው መካ ከገቡ በኋላ ነው ጣዖታትን በሙሉ ያስወጡት።
አላህ Subhanahu Wa Ta'ala ሰላት ላይ ሰክራቸው አትምጡ ብሎ ሲከለክል መጠጥን አይደለም ቀጥታ ይከለከለው አትቁሙ ሲል ማለት ነው። ከዛ በኋላ ሪዝሱ ምን አመል ሸይጣን ብሎ አላህ Subhanahu Wa Ta'ala ሰዎች እንዲከለከሉት ትዛዝ ያወረደው አላህ Subhanahu Wa Ta'ala አንድ ነገር ሲከለክል በፍጥነት የሰው ልጅ ተቀበሉት ባንዴ እንደሚተገብረው አይደለም እንዲተገብረው አይደለም የሚያስገድደው ሁሌም የተሻለንን እየተገበርን ወደ ዓላማው መምጣት ነው የሚጠበቅብን። ስለዚህ አንድ ባህሪ ሊኖርብን ይችላል አንድ መጥፎ ባህሪ ራሳችን ምንቀበለው ይህ ችግር አለብኝ ምንለው ብዙ ጊዜ የሚረብሽን ቀን በቀን የሚረብሽን ሊሆን ይችላል። ምናልባት ከሶሻል ሚዲያ ጋር የተገናኘ ሊሆን ይችላል ምናልባት ከኢንተርኔት ጋር የተገናኘ ሊሆን ይችላል እንዳጠቃላይ ማለት ነው። ምናልባት ከሰዎች ጋር በተገናኘ ሊሆን ይችላል ምናልባት ቤተሰብን እየደወልኩ አልጠይቅ አልዘየር ሊሆን ይችላል ምናልባት አላህ Subhanahu Wa Ta'ala ፈርድ ያደረገብኝ ሶላት እየቆራረጥኩ ሰግድ ይሆናል አንዱን ያሳለፍኩ ምናልባት አላህ Subhanahu Wa Ta'ala ሊያዝንልኝ የሚችልባቸውን ኸይር ስራዎች እየተገበርኩ አይሆን ይሆናል ምናልባት ሰዎችን ያነቃቃሁ ራሴን ረስቼ ሊሆን ይችላል። ስለዚህ አንድ ማንነትን እመርጣለሁ ለምሳሌ የብዙዎቻችን ችግር ሊሆን ይችላል ሶሻል ሚዲያ ላይ በጣም ረጅም ጊዜ ማሳለፍ በዛ ውስጥ ሶላት መርሳት خير ነገር መርሳት የተለያዩ ነገሮችን ሊበዛብን ይችላል። ስለዚህ ይሄን ማንነትን ቀንስ አድርጊ ከህይወት ጋር የተመጣጠነ ጊዜ ልሰጠው ይገባል ብለን እንወስናለን ማለት ነው። ከዛ አላህ Subhanahu Wa Ta'ala በሰጠን ጊዜ የሚገባንን እየተገበርን ለመሄድ እንጥረት እናደርጋለን ማለት ነው። ስለዚህ ይሄንን ለመተግበር ዝግጁ እንደምትሆኑ ተስፋ አደርጋለሁ። ያላችሁን ስሜት ያላችሁን ሐሳብ አድርሱን። የለውጥ ጉዞ ነው ለውጥ ወደኛ ህይወት እንዲመጣ ሁሉም ቢሆን ለለውጥ መትጋት መራመድ ውሳኔ መወሰን ይጠበቅብናል። ስለዚህ ወንድም እህቶች ይሄንን የስራይን ተግብሩልኝ ሳምንት በሌላ ሐሳብ እንገናኛለን። እስከ ሳምንት ድረስ አላህ Subhanahu Wa Ta'ala ሰምተው ከሚተገብሩት ወደ አላህ Subhanahu Wa Ta'ala ከሚቀርቡት ሁሉም በለውጥ ላይ ከሚኖሩት አላህ Subhanahu Wa Ta'ala ይወደደላቸው ሁለት ቀናቸው ወይም ሁለት አመታቸው ወይም 20 አመታቸው መሆኑ አንድ አይነት ህይወትን ከኖሩ ሰዎች ሳያደርገን እናንተ ሁሌም ወደኔ ለመቅረብ ስትጥሩ የነበራችሁ ባህሮቼ ናችሁ ብሎ የሚወደን ያድርግልን። ሰላም አለይኩም ወራህመቱላሂ